ቤተሰቦች እንዴት ናችሁ? የተለያዩ መረጃዎችን ይዘን ወደ እናንተ መጥተናል። የመሬት አገልግሎት ታግዷል። መንግስት ወደ አውሮፓ ሰራተኞችን ሊልክ መሆኑንም ነው የሰማነው። ፓርላማው በቂ ቤት እንዲሰራ ጠይቋል። እነዚህና ሌሎችንም መረጃዎችንም ወደ እናንተ ይዘን መጥተናል። ከካፒታል ሸገር ፋና ነባሪ ውስጥ መረጃዎችን አንድ ላይ ሰብሰብ አድርገን ነው ወደ እናንተ የመጣ ነው። ቤተሰብ ያላችሁ ቤተሰብ በመሆን ተቀላቀሉን። ዝርዝር መረጃዎችን እንዲደርሳችሁ አንድ ላይ እንግዲህ ቤተሰብ በመሆን አብራችሁ እንድትሆኑ እንጠይቃለን። አንድ ባንድ መረጃዎችን እንገራቸው። በየጊዜው የተለያዩ ህጎችን የሚያወጣው መንግስት ህብረተሰቡ እንዳይረጋጋ ተጽዕኖ ሲያደርግበትም ቆይቷል። መንግስት ግን ብዙ የህግና ሌሎችን ምክንያቶችን ጠቅሶ ህጎችን እያመረተ ይገኛል። አሁን ላይ እንግዲህ የመሬት እገዳው ምንድን ነው የሚለውን ነው የምነግራችሁ። ዛሬ የወጣው መረጃ መሬት መታገዱን ነው የሰማ ነው። ይህም እንግዲህ የሆነው የተለያዩ ህጎችን የሚያወጣው መንግስት በአዲስ አበባ የመሬት አገልግሎቶችን አግዷል። የመሬት አገልግሎቶች መታገዳቸው የተነገረው የአዲስ አበባ መሬትና ልማት አስተዳደር እግዱ እስከ መቼ እንደሚቆይ በግልጽ ባያወጣውም በመሬት ልማትና አስተዳደር ቢሮ የመዋቅራዊ አደረጃጀት ጥናት ተከናውኖ በአዲስ አበባ ከተማ አስተዳደር ካቢኔ ጸድቆ ወደ ተግባር እንዲገባ የተወሰነውን ውሳኔ መሰረት በማድረግ የሰራተኞች የባህሪና የቴክኒክ ፈተና ተሰጥቶ ውጤቱ ይፋ መደረጉን እንግዲህ ቢሮ አስታውሷል። ከዚህም ጋር ተያይዞ ነው እንግዲህ የመሬት እግዱ የተደረገው። በዚህም አዲስ በተጠናው መዋቅራዊ አደረጃጀት ጥናት መሰረት የሰራተኞች ድልድል ተሰርቶ እስኪጠናቀቅ ድረስ ከዛሬ ጥር 21 2016 ዓ.ም ጀምሮ የመሬት አገልግሎቶች በጊዜያዊነት ታግዷል ተብሏል። ቢሮው ይህን እንግዲህ እንዲያውቋቸውም ለሌሎች ክፍለ ከተማዎች ደብዳቤ ጽፏል። ከዚህ በፊት እንግዲህ በተሰራው ዘገባ ፈተና የተቀመጡ የከተማዋ የመንግስት ሰራተኞች ድልድላቸውን ባለማወቃቸው እንደ መሬት ነክ ባሉ አገልግሎቶች ሰራተኞች በስራ ገበታቸው ላይ እንዳልነበሩና በዚህም ምክንያት ሰዎች ሲሄዱ ሲመለሱ እንደነበረ እኛም መዘገባችን ምንጭ መጥቀሳቸው የሚታወቅ ነው። የተለያዩ ሰራተኞች አሁን ላይ በስራ ገበታቸው ላይ እየተገኙ አይደለም። ይህም እንግዲህ ድልድላቸው ስላልታወቀ ነው። የዚህም የመሬት እግድ ዋነኛ ዓላማ የተባለውም ሰዎች ሂደው የተለያዩ አገልግሎቶችን ማግኘትም እንዳልቻሉና ብዙ ሰራተኞች የት እንደሚመደቡ እንደማያውቁ በፈተናው ምክንያት እንግዲህ በጣም ብዙ ሰው ፈተናውንም ማለፍ እንዳልቻለ ሰምተናል። በቀጣይ እንግዲህ መንግስት የተለያዩ አደረጃጀቶችን ያደርጋል ተብሎ ይጠበቃል። በጣም ብዙ ሰዎች እንግዲህ እንደሚወድቁና አሁን ባለው ሁኔታ የተለያዩ አሰራሮች ካልመጡ በስተቀር በዚህ ሁኔታ ሰዎች በቀድሞው ስራቸው ላይ መቀጠል እንደማይችሉ ያለን መረጃ እንግዲህ ያሳያል። በቀጣይ ደግሞ የተለያዩ መረጃዎች ሲወጡ በመንግስትም በኩል እየመጣን ሹክ የምንላችሁ ይሆናል። ሌላው ደግሞ መንግስት ወደ አውሮፓ የተለያዩ የሰለጠኑና በከፊል የሰለጠኑ ሰዎችን ልካለው ብሏል። እነዚህ ሰራተኞች እንግዲህ ጥናት ካደረገ በኋላ ነው ይህንን ውሳኔ የወሰነው። ከአይኦኤም የዓለም አቀፍ የስደተኞች የፍልሰተኞች ተቋም ጋር በመሆን መንግስት ጥናቱን ካደረገ በኋላ በዚህ መሰረት ነው እንግዲህ የሰራተኞችና ክህሎት ሚኒስቴር እንደዚሁ በስራና ክህሎት ሚኒስቴር የሰራተኛ ጉዳይ ስራ አስኪያጅ የሆኑት ዶክተር ተካልኝ አያሌው የገለጹት። ከዚህም ጋር ተያይዞ በአውሮፓና በሌሎች ሀገራትም ጥናት እያደረገ መሆኑንና ፍላጎት በጣም ብዙ እንደሆነ አሁን ላይ ግን እንግሊዝና ጀርመን ሀገር ለመላክ እንግዲህ ጥረት እያደረገ እንደሆነ ሰምተናል። 500 ሺህ ሰዎችንም የሰለጠኑና በከፊል የሰለጠኑ ለመላክም በዚህ ዓመት መታቀዱንም ሰምተናል። የሰለጠኑና በከፊል የሰለጠኑ ከዚህ በፊት እንግዲህ ወደ ተለያዩ አካባቢዎች ለመላክ ጥረት ቢደረግም እስካሁን ድረስ ለ20 ዓመታት አካባቢ አረብ ሀገራት በብዛት ሲላክ መቆየቱ የሚታወቅ ነው። አሁን ላይ ወደ ተለያዩ የአውሮፓ ሀገራት ሌሎችም አካባቢዎች መንግስት ፍላጎቱ ከፍተኛ ስለሆነ እልካለውም ብሏል። በተደጋጋሚ እናንተም ለምጠይቁኝ የተለያዩ ጥያቄዎች በሳይቱ በኩልም ለሚመጡ ወዴት ነው እነዚህን መረጃዎች ማግኘት የምንችለው ምዝገባዎችንም ብላችሁ ስጠይቁ መቆየታችሁ የሚታወቅ ነው። የስራና ክህሎት ሚኒስቴር ካሳንቺስ ጤና ጣቢያው አካባቢ ሂዳችሁ መጠየቅ ትችላላችሁ። አብዛኛውን ሰዎችን የሚልከው የተለያዩ መረጃዎችንም የሚያወጣው የስራና ክህሎት ሚኒስቴር ነው። በፐብሊክ ወይንም ደግሞ በሚዲያ እነዚህ መረጃዎች እስካሁን ድረስ አልወጡም። ለምን እንደማይወጡ እኛም ግልጽ አልሆነልንም። ነገር ግን በአካል ሄዳችሁ መጠየቅ ትችላላችሁ። በከፊል በተለያዩ ሙያዎች እንደዚሁም ደግሞ ያልሰለጠኑም የሰለጠኑም ሰዎች እንደሚልክም ለማወቅ ችለናል። በተለይ ደግሞ እንግሊዝና ጀርመን የእንግሊዝኛ ቋንቋ የቻሉ ሰዎች መሄድ የሚችሉበት ሁኔታ እንዳለ ነው ዛሬ ያገኘነው መረጃ የሚያሳየው። ሌላው ደግሞ የፓርላማውን ሁኔታ እነግራችኋለን። ፓርላማው ከመሬት ጋር ተያይዞ እንግዲህ የተለያዩ ቤቶችን እንደዚሁ ሲገመግም ቆይቷል። አሁን ላይ የመሬት አያያዝ መረጃን በማዘመን በዘርፉ የሚታየውን ብልሹ አሰራርን ለመቅረፍ በሚለው እንግዲህ የምክር ቤቱ 12ኛ መደበኛ ስብሰባ የሚኒስቴር መስሪያ ቤቱ የ2016 በጀት ዓመት የመጀመሪያውን ግማሽ ዓመት ሪፖርት በቀረበበት ወቅት ፓርላማውን
አዳዲስ መረጃዎች እንዲቀርቡለትም ጠይቋል። ከዚህም ጋር ተያይዞ እንግዲህ የከተማና መሰረተ ልማት ሚኒስቴር ክብርት ጫልቱ ሳኒ የተቋሙን የግማሽ ዓመት አፈጻጸም ሪፖርት አቅርበው በምክር ቤቱ ማስገምግመዋል። በዚህም ሁኔታ ነው እንግዲህ ፓርላማው በቂ ቤት እንዲሰራ የጠየቀው። የከተማ ነዋሪዎችን የቤት ባለቤት ለማድረግ 82500 ቤቶችን ለመገንባት አቅዶ 75199 ቤቶችን ገንብቶ ለነዋሪዎቹ ተደራሽ በማድረጉ የዕቅድ አፈጻጸሙ ጥሩ ቢሆንም በከተሞች የሚኖሩ ዜጎች ከፍተኛ የመኖሪያ ቤት ፍላጎት ስላላቸው በዚህ ዘርፍ የተጀመረው ስራ ተጠናክሮ መቀጠል እንዳለበት ነው እንግዲህ የተከበሩ ወይዘሮ ሸዊት አሳሰቡ። ከዚህም ጋር ተያይዞ እንግዲህ ከሳቸውም በኋላ ሌሎችም የፓርላማ አባላት እንደዚሁ የተለያዩ ጥያቄዎችን ሲጠይቁ ቆይተዋል። በዋነኝነት እንግዲህ የቤት ችግር አሁን ላይ በከፍተኛ ሁኔታ የሰዎች ቁጥር መጨመሩን፣ የከተሞች እየጨመረ የመጣውን ህዝብ ሊሸከም የሚችል የቤት አቅርቦት እንዲኖር በትኩረት እንዲሰራ ፓርላማው የጠየቀው፣ በከተሞች እየጨመረ የመጣውን የህዝብ ብዛት ሊሸከም የሚችል ቤት እንደሌለም ነው የተገለጸው። የከተማና መሰረተ ልማት ሚኒስቴር ትኩረት ሰጥቶ እንዲሰራም ፓርላማው በዋነኝነት እንግዲህ አሳስቧል። ስድስተኛው የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 12ኛ መደበኛ ስብሰባውን ዛሬ ሲያካሂድ የከተማና መሰረተ ልማት ሚኒስቴር የግማሽ ዓመት እቅድ አፈጻጸሙን መገምገሙንም እንግዲህ ለማየት ችለናል ማለት ነው። ሌላው እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። በዋነኝነት ከቢዝነስ ጋር ተያይዞ የምንሰራ ቢሆንም የተለያዩ አዳዲስ መረጃዎችንም እንደዚሁ ይዘን እየመጣን ነው። አሁን ላይ እንግዲህ ባለን መረጃ በፈተና ዙሪያ አንዳንድ መረጃዎችንም እንደዚሁ ስናሰባስብ ቆይተናል። የአዲስ አበባ ከተማ አስተዳደር የብቃትና ምዘና ከወሰዱ 3861 የሶስት ተቋማት አመራሮችና ሰራተኞች ምዘናውን ያለፉት 1680 ወይም 44.39 በመቶዎች ብቻ እንደሆኑ አስታውቋል። ተፈታኞቹ ከመሬት ይዞታ ምዝገባና መረጃ ኤጀንሲ ቢሮ፣ ከመሬት ልማት አስተዳደር ቢሮና ከከንቲባ ጽህፈት ቤት የተውጣጡ እንደሆኑ የከተማ ፐብሊክ ሰርቪስ ቢሮ ገልጧል። ምዘናውን እንግዲህ ያለፉት ከማዕከል እስከ ቅርንጫፍ ክፍለ ከተሞች፣ ወረዳዎች በሚገኙ ጽህፈት ቤቶች እንደሚደለደሉ ነው የተገለጸው። ከ30 እስከ 35 በመቶ ውጤት የሚይዘው ከመመዘኛ ፈተና ውጤት መሆኑ የተገለጸው። ቀሪው የስራ አፈጻጸም እንግዲህ የስራ ልምድና ስነ ምግባርን መሰረት ያደረገ ይሆናል ተብሏል። ከዚህም ጋር ተያይዞ እንግዲህ በዋነኝነት ብዙ ሰራተኞች ከስራ ውጭ ሊሆኑ የሚችሉበት እድል እንዳለም እንደዚሁ መረጃዎች ይጠቁማሉ። ፈተናው በከፍተኛ ሁኔታ እንግዲህ ከብዷልም ብለው ሰራተኞች አቤቱታቸውን በቅርቡ ማቅረባቸው የሚታወቅ ነው። ከሸገር ሚዲያ የወሰድነው መረጃ እኛም ምንጭ ጠቅሰን ወደ እናንተ ማቅረባችን ይታወሳል። አምስቱ የሪሰርች አይነት ይዘት ያላቸው የተለያዩ ፈተናዎችን የያዙ ሲሆኑ አምስቱ ደግሞ እንደዚሁ ጠቅላላ እውቀት ያለባቸው መሆኑን ተገልጿል። ከዚህም ጋር ተያይዞ ከኛ የስራ መደብ ጋር የተያያዘ አይደለም ሲሉም ክስ ማቅረባቸው የሚታወቅ ነው። ሚዲያም መንግስት ሚዳኘኝ ማለታቸውም እንደዚሁ መዘግባችን ይታወቃል። በቀጣይ እንግዲህ እነዚህ ሰራተኞች እጣፈንታቸው ምን ይሆናል የሚለውን እየመጣን ነግራችኋለን። በያላችሁበት መልካም ጊዜ መልካም ቀን ይቆያቸው።